ስለ ሊቀ መላእክት ብዙ ያልተነገሩ ምስጢራት አሉ። በመጽሐፍ ቅዱስ ውስጥም በእነሱ ዙሪያ ዝርዝር መረጃ አልሰፈረም። ይህም ሊሆን ይችላል ሳቢ ተአምራዊና ምስጢራዊ የሚያደርጋቸው። መጽሐፍ ቅዱስ ብዙ እንቆቅልሽና አሻሚ በሆኑ ቅዱሳን የተሞላ ቢሆንም እንደ ሊቀ መላእክት ቅዱስ ሚካኤል ግን የገነነ መልአክ የለም። ምንም እንኳን ቅዱስ መጽሐፎች ላይ እንበዛም ስሙ ባይጠቀስም ብዙ ተከታዮችን በክርስትና ብቻ ሳይሆን በእስልምናና በአይሁድ እምነት ውስጥ ማትርፏል። በሶስቱም እምነት ቅዱስ መጽሐፎች ላይም ስሙ ተጠቅሷል። እንደ መጽሐፍ ቅዱስ የፈጣሪ ቀኝ እጅ ሆነው ቅዱስ ሚካኤል ያለ ፈጣሪ ቀጥተኛ ተሳትፎ ሳጥናኤልን ከገነት አባሯል። የስሙን ቀጥተኛ ትርጉም እሱ እንደ ፈጣሪ ያለው ማለት ሲሆን የጥበቃ መልአክና ከፈጣሪ መልአኮች ሁሉ ኃያል ነው። በመልአኮች ግዛትም ከሰይጣናዊ ኃይሎች ጋር በተደረገው የገነት ጦርነት ዋና መሪ ሆኖ ድልን ተቀዳጅቷል። ሆኖም ሊቀ መላእክት ቅዱስ ሚካኤል በመጽሐፍ ቅዱስ ላይ ስሙ የተጠቀሰው 6 ጊዜ ብቻ ነው። በብሉይ ኪዳን ላይ 3 ጊዜ የተጠራው በመጽሐፈ ዳንኤል ባልታወቀ አካል ሲሆን ቀጥሎ በአዲስ ኪዳን ከሳጥናኤልና ከወደቁት መልአኮች ጋር ባደረገው ጦርነት ኢፒስታይል ኦፍ ጁድ ከሰይጣን ጋር ባደረገው ክርክር እንዲሁም እንደገና በመጀመሪያው አዲስ ኪዳን ቴሰሎኒያንስ ላይ በግልጽ ስሙ ሳይጠራ ነው። ቅዱስ ሚካኤል በተለምዶ የሚታወቀው ሚዛንና ስለት በእጁ በመያዝ ሰይጣንን በእግሩ ስር አንበርክኮ ነው። የሰው ልጅ ከመልካም መንገድ ለማሳት ከሚሞክሩ ሊቆጠሩ ከማይችሉ መጥፎ መናፍስቶች መታደግ ዋና ተልእኮ ሲሆን፣ ሌላው መደቡ ደግሞ የብፁዓን ነፍስ እንደተለየች ከፍርድ በኋላ በገነት መንገድ መምራት ነው። የአማኞችን ጸሎት ወደ ፈጣሪ በማድረስ ፈጣሪና የሰው ልጅን የማገናኘት ኃላፊነትም የሚካኤል ነው። ከሁሉም በላይ ዋና ሚናው ግን በመላእክት ሠራዊት ውስጥ አዛዥ መሆን ነው። መጽሐፍ ቅዱስ እንደሚለው ቅዱስ ሚካኤል ከአንድም ሁለቴ የሰይጣን ኃይልን ተጋፍቷል፣ ሽንፈትንም አስተናግዶ ያውቃል። የመላእክቱ አዛዥ ከወደቁት መላእክቶች ጋር ሰይጣን በድራገን ተመስሎ ገነትን ለመቆጣጠር በመጣ ሰዓት ቅዱስ ሚካኤል ከሚመራቸው የገነት ሠራዊቶች ጋር በመሆንና በማሸነፍ ወደ መሬት እንዲጣሉ አድርጓል። በቅዱስ ሚካኤል የሚመራውን የፈጣሪ ሠራዊት ማለፍ ባለመቻላቸው እነዚህ የወደቁ መላእክቶች ራሳቸውን በገሃነም እንዲሸሽጉ ተገደዋል። ሊቀ መላእክት ቅዱስ ሚካኤል የቤተ እምነቶች ጠባቂ በመሆኑም ይታወቃል። በኢትዮጵያውያን ህዳር 12 የዓመቱ ሚካኤል ተብሎ የሚከበር ሲሆን በፈረንጆቹ ደግሞ ሴፕቴምበር 29 ቅዱስ ሚካኤል ከሁለቱ ሊቀ መላእክት ከሩፋኤልና ከገብርኤል ጋር ይከበራል። በዚህ ዘመንም ከመጥፎ ሁሉ ጥበቃ የሚፈልጉ ወደ ቅዱስ ሚካኤል ይጸልያሉ።